ሰላም ሰላም እንዴት ናችሁ? ዛሬ ሰዓቱ የፋሽን ነው። የቅንጦት ፋሽን ባለባችን 300 ሚሊዮን ዶላር የሚገመት ኢንዱስትሪ ነው። ታዲያ ተላላቂ የሆኑ የፋሽን ዲዛይነሮች ሱቆቻቸውን በተላላቂ የሆኑ የዓለማችን ከተሞች ይከፍታሉ። ታዲያ እነዚህ ዲዛይነሮች ዲዛይኖቻቸውን በሚያወጡበት ጊዜ መጀመሪያ ትሬንዱን እስከምንለምደው ድረስ ግር ሊለን ይችላል ወይም ግራ እንጋባለን እስከምንለምደው ድረስ ማለት ነው። ለምሳሌ አክል አሁን በአብዛኛው ጊዜ እኛ ሴቶች ሂል ጫማ ወይም ታኮ ጫማ የምናደርገው ዲዛይን በጣም ከብዙ ዘመናት በፊት የወንዶች ፋሽን እንደነበረ ምን ያሎቻችን እናውቃለን። ታዲያ እነዚህ በየሀብት ደረጃቸው ወንዶች የሚጫሙት የነበረው ታኮ ጫማ ለሴቶች ዲዛይን በተደረገበት ጊዜ በጣም ብዙ ሰው ጉድ ብሎ ነበር። በተለይ ደግሞ ከቅርብ ዓመታት ወዲህ በሶሻል ሚዲያ የምናያቸው አዳዲስ የሆኑ ትሬንዶች ወይም ፋሽኖች ትንሽ ቆየት ብለው እኛ ጋር ማግኘቱ ብዙም ከባድ አይደለም። ቢኪኒ በሰኔ 5 1946 ሉዊስ ራሬድ አስደንጋጭ የሆነ ሁለት የተነጣጣይ ክፍል ያለው የመዋኛ ልብስ በፓሪስ ታዋቂ የመዋኛ መዝናኛ ቦታ ላይ ሰርቶ አቀረበ። ይህንን ተከትሎ አብዛኞቹ የምዕራብ ዓለም ሀገራት ቢኪኒን ከባህር ዳርቻም ሆነ ከመዋኛ ስፍራዎች የሚያግድ ሕግን አወጡ። የሮም ቫቲካንም በይፋ ቢኪኒን መልበስ ኃጢአት እንደሆነ አወጁ። ታዋቂዋ አክትረስ ማርሊን ሞንሮ ይህንን ከቢኪኒ ጋር ተያይዞ የተፈጠረውን ውዝግብ በመጠቀም ቢኪኒን በመልበስ ፎቶዎቿን ለአድናቂዎቿ መልቀቅ ጀመረች። በምዕተ ዓመቱ ማገባደጃ ላይ ቢኪኒ በመላው ዓለም ባሉ ባህር ዳርቻዎች ላይ የሚዘወተር ተወዳጅ ልብስ ለመሆን በቃ። ይሁን እንጂ አንድ ጥናት እንዳሳየው ከአጠቃላይ የቢኪኒ ሽያጭ ውስጥ 85% የሚሆነው የባህር ውሃ ነክቶት አያውቅም። የጆርዳን ስኒከር ወይም ኤር ጆርዳን ለቅርጫት ኳስ ስፖርት ታስቦ ለገበያ ከቀረበበት ከ1980ዎቹ ጊዜ ጀምሮ ኤር ጆርዳን የቅርጫት ኳስ ተጫዋቾች ጫማ ከመሆን የዕለት ተዕለት ተመራጭ ፋሽን ለመሆን በቅቷል። ማይክል ጆርዳን በኤንቢኤ የቅርጫት ኳስ ጨዋታዎች ፊርማው ያረፈበትን ይህንን የናይኪ ጫማ በመልበስ እንዲተዋወቅ አድርጓል። ግን በጊዜው በጨዋታ ሕግ የተከለከለ ነበር። ይሁን እንጂ አምራቾቹ ናይኪ ለእያንዳንዱ ጨዋታ መቀጮ የሚሆን $5000 በደስታ ይከፍሉት ነበር። ጫማው ላይ ያለው የሚዘልሰው ምልክት አሁን በባህል ታዋቂነትን ያተረፈ የእድሜ ገደብ የሀብት ደረጃ የማይወስነው ተወዳጅ ምልክት ሆኗል። የጫማውን አዲስ ሞዴል ለመግዛት በሰልፍ ሲጠባበቁ ማየት አስገራሚ አይደለም። ታኮ ጫማ በቀደምትነት ይለበስ የነበረው ሀብታም በሚባሉ ወንዶች ሲሆን በከፍታው መጠን ያላቸውን ሀብት ማሳያ ነበር። በተጨማሪ ታኮ ጫማ በፈረስ ግልቢያ ወቅት ተግባራዊ ለሆነ አገልግሎት ይውል ነበር። ይኸውም ጋላቢው በግልቢያው ላይ ከፈረሱ እንዳይወድቅ ከኮርቻው ጋር ተያይዞ እግር እንዳይነቃነቅ ቆልፎ ይይዘው ነበር። ካትሪን ዴምንዲስ በ16ኛው ክፍለ ዘመን የቁመታቸውን ማጠር ለማስተካከል ታኮ ጫማ ይለብሱ ከነበሩ ነገስታት ሴቶች መካከል የመጀመሪያዋ እንደሆነች ይነገራሉ። በ1950 ሮጀር ሄነሪ ቪቪየር ታኮ ጫማ ስቴሌቶ የሚባል ዲዛይን በመፍጠር በህዝቡ ዘንድ ያለውን ተወዳጅነት እንደገና እንዲያንሰራራ አደረገ። የቆዳ ጃኬት በ1900 የቆዳ ጃኬት በጦር አውሮፕላን አብራሪዎችና በወታደራዊ ኃይሎች ይለበስ ነበር። በ20ኛው ክፍለ ዘመን አጋማሽ ላይ የቆዳ ጃኬት በሆሊውድ የፊልም ገጸ ባህሪያት መለያ አማካኝነት ተወዳጅነትን አተረፈ። በጊዜው በነበሩ ፊልሞች ላይ የቆዳ ጃኬት ገጸ ባህሪውን የተለየ የአራዳነት ባህሪ እንደተላበሰ ለማሳየት ጥቅም ላይ ይውል ነበር። አብዛኞቹ የፊልምና የቴሌቪዥን ድራማ ገጸ ባህሪያት ሁልጊዜም በሚያደርጉት የቆዳ ጃኬት ለየት ያለ ዲዛይን ይታወሳሉ። አጭር ጥቁር ቀሚስ ለመጀመሪያ ጊዜ የታየው በ1926 ዓ.ም በቮግ የውበት መጽሔት ላይ ሲሆን ንድፉን ያወጣው ኮኮ የሚባል ባለሙያ ነበር። ከ20ኛው ክፍለ ዘመን በፊት ጥቁር ሙሉ ቀሚስ ለሐዘን ጊዜ የሚለበስ ሲሆን ከሐዘን ውጪ ላለ ማህበራዊ መስተጋብር ለብሶ መታየት እንደ ነውር የሚቆጠር ነበር። ይሁን እንጂ በሆሊውድ ፊልሞችና ተዋንያን ተጽዕኖ የተነሳ ተቀባይነት ሊያገኝ ይችላል። ግን ተመራጭ ያደረገው ተግባራዊ ምክንያት የቀለም ቴሌቪዥን የተለመደ መሆን ነው። በጊዜው የፊልም ባለሙያዎች ገጸ ባህሪያቱ ጥቁር ቀሚስ እንዲለብሱ ይገደዱ ነበር፣ ምክንያቱም ባለቀለም ልብሶች በስክሪን እይታ ላይ ተዛብተው ስለሚታዩ ነው። ቤቲ ቡብ ቀደም ባሉት የፊልም ስራዎቿ ላይ ጥቁር አጭር ቀሚስ ለብሳ ትታይ ነበር። ግን በሂደት በቀለም ቀረጻ ቴክኖሎጂ አማካኝነት ቀይ ለመልበስ ቻለች። የፀሐይ መነጽር ከብዙ ምዕተ ዓመታት በፊት ማጮለቂያ ቀዳዳ ያለው ከዝሆን ጥርስ የተሰራ መነጽር ጎጂ የፀሐይ ብርሃንን ለመከላከል አገልግሎት ላይ ይውል ነበር። በ1920ዎቹ መጀመሪያ ላይ የሆሊውድ ታዋቂ ተዋናዮች መካከል የፀሐይ መነጽርን ለብሶ መታየት የተለመደ ሆነ። ይህም በአድናቂዎች የመታወቅ ዕድልን ለመቀነስና በተጨማሪ በቀረጻ ላይ በሚኖረው ኃይለኛ ብርሃን ተጽዕኖ በሚፈጥር የአይን መቅላትን ለመሸፈን ሲባል ነበር።
በ1938 ላይፍ መጽሔት የፀሐይ መነጽርን ዘመናዊነት እንደሚያሳይ ጽሑፍ አወጣ። በሁለተኛው የዓለም ጦርነት ላይ ሬይባን የፀሐይ መነጽር ተከላካይ መነጽር ሰርቶ ለአሜሪካ የጦር አብራሪዎች አበረከተ። አሁን ዘአቪየተር በመባል እጅግ ታዋቂ የሆነ ፋሽን ሆኗል። የጡት መያዣ ወይም ዘብራዚየር። ብራዚየር የሚለው ቃል በፈረንሳይኛ የላይኛው እጅ የሚል ትርጉም ይኖረዋል። ይሁን እንጂ የሴቶችን ጡት ለመሸፈን አገልግሎት ላይ የሚውል ጨርቅ መልበስ የተጀመረው በጥንታዊቷ ግሪክ ነበር። በ1955 የካናዳውያን መለያ የሆነው ዋንደርብራ ጡት መያዣ ለመጀመሪያ ጊዜ ለገበያ ቀረበ። የቪክቶሪያ ሴክሬት ምርቶች በተለያየ ዲዛይን እና ቀለም በመጠቀም ለፋሽን ትርኢት በማቅረብ የጡት መያዣ አሰራር ላይ አብዮታዊ ለውጥ እንዲመጣ አስቻሉ። ጥናቶች እንደሚያሳዩት በዓለም ዙሪያ ለጡት መያዣ ከ16 ቢሊዮን ዶላር በላይ ወጪ ይወጣል። ባለፉት 10 ዓመታት እያደገ በመጣው የውበት ፕላስቲክ ቀዶ ጥገና ምክንያት የጡት መያዣ አማካኝ ትልቀት ከ34 ቢ ወደ 36 ሲ ከፍ ብሏል። ሚኒስከርት ወይም ጉርድ ቀሚስ። ሜሪ ኩአን ጉርድ ቀሚስን በ1965 ፈጠረች። እናም የዲዛይኗን ስም በመትወዳት መኪናዋ ሚኒ ኩፐር ሰየመችው። ኩአን በእለት ተእለት እንቅስቃሴ መልበስ የሚያስችልና የነጻነት ስሜትን የሚያጎናጽፍ አለባበስ መፍጠር ትፈልግ ነበር። ሴቶች በፍጥነት እንዲራመዱ የሚያስችል ዲዛይን። አብዛኞቹ የአውሮፓ አገራት ጉርድ ቀሚስ ላይ እገዳ ጥለው ነበር፣ ምክንያቱም ለመደፈር ጥቃትን ያነሳሳል ብለው ስለሚያምኑ ነበር። ይሁን እንጂ በ60ዎቹ ገደማ ጉርድ ቀሚስ የሴቶች ራሳቸውን በነጻነት የመግለጽ ምልክት ሆኖ መታየት ጀመረ። አሁን ላይ የሴቶች ፋሽን የልብ ትርታን ዋና ማጠንጠኛ ሆኗል። የተለያዩ ፋሽን የተከተሉ አልባሳትን ከተለያዩ የዓለም ሀገራት በማስመጣት ለሀገራችን ገበያ ከሚያቀርቡ የአልባሳትና የጌጣጌጥ ሱቆች መካከል እዚህ ቦሌ መድኃኒዓለም አካባቢ የሚገኘው ቤላ ስታይል ተገኝቻለሁ። እንኳን ደህና ጋበዝሽ። እንኳን ደህና መጣሽ። ገበያ እንዴት ነው? ገበያ ቆንጆ ነው፣ እግዚአብሔር ይመስገን። ያው ጾም በሚሆንበት ሰዓት ትንሽ ቀዝቀዝ ይላል። የተለያዩ ኦኬዥን በሚኖር ሰዓት፣ በዓላት በሚኖር ሰዓት ደግሞ ገበያ ትንሽ ቢዚ ያደርገናል። ቆንጆ ነው። እሺ፣ ናርዴ ብዙ ጊዜ የሚመጡት ደንበኞች በምን አይነት እድሜ ክልል የሚገኙ ናቸው? በተለያዩ እድሜ ክልል ላይ የሚገኙ ወጣቶች፣ ትልልቅ ሰዎችም ይመጣሉ፣ ተማሪዎችም ይመጣሉ፣ ሰራተኞችም ይመጣሉ። ሰው በማንኛውም እድሜ ክልል ላይ ያሉት። አዎ፣ በእኛም እድሜ ክልል ላይ ከኛም ታላላቅ ከኛም ታናናሽ በሁሉም እድሜ ክልል ላይ ያሉ ይመጣሉ። በቃ በአጠቃላይ ከህፃናት ውጪ? አዎ፣ ከህፃናት ውጪ። አልባሳቶቹን ስኬት ነው የምታመጫቸው? ቋሚ የምታመጭበት ሀገር አለ ወይስ ከተለያዩ የዓለም ሀገራት ነው የምታመጫቸው? አልባሳቶችን ከተለያየ ዓለም ሀገራት ነው ማመጣው፣ ከአውሮፓና ከኤዥያ ማለት ነው። ከአውሮፓ እንደ ስፔን፣ እንደ ጣሊያን፣ እንደ ቱርክ እንዲሁም ቻይናም ከተለያዩ ሀገራት አመጣለሁ። ሰው ስፔሲፊክ የሆነ ሱቅ የምንገዛበት የለንም፣ ምክንያቱም ከተለያየ ሱቆች ነው ልብሶቹን የምንገዛው። ዛሬ የገዛሁበት ሱቅ ነገ ላልገዛበት እችላለሁ። ሰው ከአንድ ቦታ ከአንድ ሀገር አይደለም፣ ከተለያዩ ሀገርና ከተለያዩ ሱቆች ነው ማመጣው። እሺ፣ አመራረጥሽ እንዴት ነው? ማለት ምን ላይ መሰረት ያደረገ ነው? ዋጋ ላይ ነው? ፋሽን ላይ ነው? ምን እያየሽ ነው የምትመርጫቸው ስታመጫቸው ልብሶቹን? የዋጋ ነገር ያው ጭንቅላቴ ላይ ገብቶ የማያውቅ ነገር ነው። ምክንያቱም እቃውን እስከወደድኩት ድረስ ኳሊቲ ቆንጆ እስከሆነ ድረስ ውድም ሊሆን ይችላል፣ አነስተኛም ሊሆን ይችላል። አፎርድ የሚያደርገው ሰው እዚህ ካመጣሁት በኋላ ያደርገዋል። ሰው ሁል ጊዜ የማየው ፋሽን ነው። እሺ ናርዴ፣ አንቺ ሱቅ የሚመጣ ደንበኛ የወደደውን ነገር ይዞ ለመሄድ በሚፈልገው ሳይዝ ወይም ደግሞ በሆነው ሳይዝ የማግኘቱ ነገር ላይ እንዴት ነው? ሁሉንም አይነት ሳይዞች እንይዛለን። ከትንንሽ ሳይዞች እስከ ትልልቅ ሳይዞች እንይዛለን። በአልባሳትም በጫማም ደረጃ ከትንሽ ሳይዝ እስከ ትልቅ ሳይዝ ሁሉንም ሳይዝ አሟልተን እንይዛለን። እሺ፣ አይነቶቹ ሳይሆን ለምሳሌ ምን አይነት ልብስ ላይ ነው ብዙ ጊዜ ትኩረት የምታደርጊው? አሁን ጅንስ ላይ ነው? ቀሚስ ላይ ነው? ምን አይነት ልብስ ላይ ነው ትኩረት የምታደርጊው? ብዙ አይነት ልብሶች አሉን፣ ብዙም አይነት አማራጮች አሉን። ኦኬዥናል ልብሶች አሉን፣ ካዥዋል ልብሶች አሉን፣ ስፖርት የሆኑ ልብሶች አሉን፣ ለስፖርት የምንጠቀምባቸው። ከዛ ውጭ ደግሞ ለቸርች ስንሄድ ወይም ደግሞ መስጊድ ስንሄድ የሚለበሱ ልብሶች አሉን። ለሁሉም አይነት የሚሆን ልብሶች እንይዛለን። አንቺ ስምትለብሻቸው ልብሶች የራስሽ ነው? ቤላ ነው? አዎ፣ ሙሉ ክሎዜቴ ቤላ ነው።
ናድሬ በእኛ ዘመን እንግዲህ የሶሻል ሚዲያ ማራጮች ብዙ ናቸው ሁላችንም እንደምናውቀውና ሱቅሽ መተው አይተው ከሚገዙ ደንበኞች በተጨማሪ እቃዎችን በምን አይነት መልኩ ታስተዋውቂያለሽ ምን አይነት ነገሮችን ተጠቀመልሽ ሱቆቻችን መተው ከሚገዙ ደንበኞቻችን በተጨማሪ ቤላ ወመንስ ክሎዚንግ ስቶር የሚል ፔጅ አለን ኢንስታግራም ላይ ሰው በኢንስታግራም ነው በደንብ ፕሮሞት እናደርጋው ከዛ በተጨማሪ ያው ሱቃችን የሚገኘው ቦሌ መድኃኒዓለም ቤተክርስቲያን ፊት ለፊት ማፊ ሲቲ ሞል አንደኛ ፎቅ ላይ የቤት ቁጥር 107 108 እንዲሁም ቦሌ መድኃኒዓለም ፊት ለፊት አውሎ ቢዝነስ ሴንተር ሁለተኛ ፎቅ ላይ የቤት ቁጥር 215 ቤላ ወመንስ ክሎዚንግ ስቶር ነው ሚለው እሺ ናዴ ከዚህ በተጨማሪ ድርጅትሽ ምን አይነት ስራዎች ላይ ይሳተፋል ምን አይነት ስራዎችን ሰርተሽ አቀ ተለያዩ መንግስታዊ ለሆኑና መንግስታዊ ያልሆኑ ድርጅቶች የደንብ ልብሶችን የሰራተኛ ልብሶችን እናቀርባለን እሺ ወደፊት ምን አይነት እቅዶች አሉሽ ቤላ ስታይልን ከዛሬ ከሆነ አመት በኋላ ምን ደረጃ ላይ ደርሶ ታይዋለሽ ምታዩ ይመስላል በሌላው መንስ ክሎዚንግ ላይን መመስረት እንፈልጋለን እንዲሁም ደግሞ በጋርመንትም ደረጃ በደንብ መስራት እንፈልጋለን ወደፊት እንግዲህ ያው ብራንዳችንን ኢንተርናሽናል ማድረግ እንፈልጋለን እንጠብቃለን በጉጉት ናርዴ በጣም ነው ማመሰግነው ዲዛይነር ማህሌት አፍወርክ ሁላችንም እንደምናውቀው ማፊ የተሰኘ ኢንተርናሽናል የልብስ ብራንድ አላት አሁን ደግሞ በቅርቡ ጉዞ የተሰኘ የጫማ ላይን ጀምራለች ይሄ የጫማ ላይን ምን ይመስላል የሚለው እንዲሁም ደግሞ ማፊ ያለበትን ሁኔታ ለማወቅ እዚህ ካሳንት ሾሩም ተገኝቻለሁ አብራችሁን ቆዩ ማፊ በመጀመሪያ congratulations ጉዞ ለተሰኘው የጫማ ላይንስ በጣም አመሰግናለሁ ከስሙ ጀምሮ እንዴት ታሰበ ምን አዲስ ነገር ይዞ ቀርቧል ጉዞ ያው ጉዞ በአማርኛ ወይም journey ማለት ነው አይደል journey መጓዝ መሄድ ከጫማ ጋር ዳይሬክት ግንኙነት ያለው ነገር ነው የጉዟችን ወይም የምንሄድበት መንገዶች ሁሉ አጋር ነው ስለዚህ ኢትዮጵያዊነት ስም ያለው ከዛ ደግሞ አጥር ያለ እንዲሁም ደግሞ ወደ ውጭም ወደፊት ቢያድግ አፍሪካ ውስጥም ኢዚሊ ፕሮናውንስ ሊደረግም ይችል ብለን ስናሰይ መጀመሪያ ምርጫችን ነበረ ጉዞ ብዙም ደግሞ ጓደኞቻችን ስናማከር በጣም ወደዱት እኛም በጣም እንወደዋለን ሌላው ደግሞ የዲዛይን ኮንሰፕቱ ዲዛይን ሳረክ እኔ ኮምፎርታብል መሆኑን ኳሊቲ መሆኑን ከዛ ደግሞ ጫማው በብዙ አይነት አለባበሶች ሊለበስ የሚችል በአጠቃላይ የአንድ ሰው አጋር ሊሆን የሚችል ነገር የሆነ ኢቨንት ሜድ ሲኖርብሽ ሌላ አይነት ጫማ ማድረግ አይኖርብሽም ግን ፊቸሩን በመቀየር በቁምጣ ልትለብሽ ትችያለሽ በሱፍ ልትለብሽ ትችያለሽ የጉዞ ለዚያም ስናስብ ትራቭል ያደርግ የሚችል ሰው ማሰራ ያስፈልገውም ፕሌን ላይ ስትሄጂ ወደ ኤርፖርት ስትገቢ ያለውን የሴኩሪቲ ፕሮሰስ ሁላ ኢዚሊ ታልፊያለሽ እንደ ነጠላ ጫማም ትጠቀሚያለሽና በአጠቃላይ ፓክ ስናደርግ በተለይ ብዙ ለሚጓዙ ሰዎች ኢዚሊ ሁለት ካለር ፓክ ብታረጊ አንዱን ኮክቴል ቢኖርብሽ ከሱፍ ከመታረጊው አንዱ ደግሞ በጅንስ ልታረጊ ትችያለሽ በሰመር ላይ በቁምጣ so the whole hasab hin layet min izo addis neger metta lemilaw addis neger ize metta guzo le buzuhan mahabereseb no yemeseret no buzochachin minadenqacho yewuch chamawoch allu indene converse vans baqa haylenya fan honen betedegagam yegezan minnaregacho chamawoch yan aynet kin chamma ethiopia ustim africa ustim yellem ስለዚህ ያንን አፎርደብል ሆነ በጣም በጥሩ ኳሊቲ ተሰራ በጣም የሚመች ከብዙ አለባበስ ጋር ሊሄድ የሚችል ያን ሁላ ፊቸር ያካተተ ጫማ ነበር መስራት የፈለግነው ዩኒክ ፓርት ውስጥ ነው ብዬ አስባለሁ
ያው እስከዛሬ ድረስ ሁላችንም እናውቀሽ ማፊ ማፊ በተሰኘው ላይንሽ ነውና ይሄ የጫማው ላይን ለምን በማፊ ማፊ ስራ አልተካተተም? ራሱን ችሎ ሌላ ስም ወይም ጉዞ መባል ለምን አስፈለገ? ጥሩ ጥያቄ ነው። ማፊ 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 የልብስ ብራንድ ነው። ማፊ ማፊ ታርጌት የሚያደርገው ከስተመር ከጉዞ ጋር በፍጹም አይገናኝም። ሐሳቡ የማፊ ማፊ ሐሳብ ወይም ቪዥኑ የነበረው ከመጀመሪያው ስንጀምር ጀምሮ የሽመናን ልብስ ባህላዊ ቴክኒኮችን በመጠቀም ኤቭሪዴይ የሚለበሱ በየቀኑ ልንለብሳቸው የምንችላቸውን ልብሶች መስራት ነበረ። ብዙ በባህል ስናስብ ብዙ የባህል ልብስ ወይም የሽመና ብለን ስናስብ ለሰርግ፣ ለተለያየ ኦኬዥን ኢቨንቶች ብቻ የሚለበሱ ነበሩ። እኔ ግን መነሻ ሐሳቤ የነበረው ያንን ቀይሮ ሁላችንም እኔም አንቺም ብዙ ወጣቶች ቢሮ ሲሄዱ የሚያረጉት የተለያየ ኦኬዥን ላይ ሊያረጉት የሚችሉትን በተለይ ደግሞ ሬዲ ቱ ዌር አምርቶ በሳይዛቸው ሄደው ሊገዙት የሚችሉትን ልብስ መስራት ነበር። እሱን ያደረግነው ከዛ ደግሞ እንዳልኩት የኦዲየንሱ ወይም ታርጌት የምናደርገው ደግሞ ሚድል ክላስ እና አፐር ሚድል ክላስ ነው፣ ወይም ሃይ ኢንድ ወይም ደግሞ አፎርደብል ላክዥሪ ብራንድ ነው። ለሎካልና ለኤክስፖርት ነው የምንሰራው ማፊ ማፊን። ስለዚህ እነዚህ ነገሮች ብቻ ሁላ ከጉዞ ኮምፕሊትሊ ይለየዋል። ጉዞ ደግሞ እንዳልኩሽ ለብዝሃኑ ማህበረሰብ የተሰራ በብዛት ልናመርተው ብዙ ማዳረስ የምንፈልገው ዋጋውን በጣም ተመጣጣኝ ካለው የጫማ ፊውቸር ኳሊቲ ምቾት ጋር ሲነጻጸር ጥሩ ዋጋ የሰጠነው ጫማ ነው። ጉዞ ደግሞ አፍሪካን ብራንድ ብቻ እንዲሆን የምንፈልገው ለኤክስፖርት ለአውሮፕ ማርኬት ለአሜሪካን ማርኬት ሳይሆን ጉዞ ይጓዛል አፍሪካ ውስጥ አይነት ኮንሰፕት ነው። ኢትዮጵያ ውስጥ ብዙ ሱቆችን ይኖረናል፣ ከዛ ኢስት አፍሪካ ቀስ ያለን እንሄዳለን። ብቻ አፍሪካዊ የሆነ ኢትዮጵያዊ የሆነ እኛም ሁላችንም ፕራውድ የምንሆንበት ጉዞ የኛ ነው የምንለው አይነት ሀሳብ ነው ያለው። ሂደቱስ ምን ይመስላል? ዲዛይኑ በምን አይነት ጥሬ እቃ ነው የሚሰራው? ሂደቱ ሙሉ ለሙሉ ኢትዮጵያዊ እንዲሆን ወይም ደግሞ ወደፊት ደግሞ ከኢትዮጵያ ካፓሲቲ እንኳን ካደገ በአፍሪካ ብቻ የሚመረት ብራንድ ወይም ጫማ ነው የሚሆነው። እኛ ደግሞ ኢትዮጵያ ውስጥ ሪሶርሱ በጣም አለን። በሌዘር ኢንዱስትሪው በጣም አድጓል። ሃይ ኳሊቲ የሚባል ሌዘር ነው የምናመርተው። ወደ ኢሮፕ ኤክስፖርት የሚደረግ ኳሊቲ ያለው ሌዘር ነው ያለን። ስለዚህ ሪሶርሱ አለን። የተለያዩ ፋብሪካዎች ተከፍቷል። እነሱ ደግሞ ሶል ያመርታሉ። ስለዚህ ሙሉ ለሙሉ ኢትዮጵያ ሶሉ፣ ሌዘሩን፣ ኢነር ሶሉ እያንዳንዱ ኮምፖነንት ኢትዮጵያ ውስጥ ሙሉ ለሙሉ የተመረተው። ሰዎች ታዲያ እንዴት ነው ይህን ጫማ ለማግኘት የት መግዛት አለባቸው ወይም ሎኬሽን ሼት ነው? የጉዞ የመጀመሪያ ሱቃችን ካሳንችስ እየከፈትን ነው። ከፋሲካ በኋላ ክፍት ይሆናል፣ እሱ እናሳውቃለን። ካሳንችስ ኢሊሊ ሆቴል አጠገብ ያለ ህንፃ ላይ ነው የምንከፍተው። ከዛ በፊት ግን መግዛት ለሚፈልጉ ሰዎች ሶሻል ሚዲያ ላይ ፎሎ ቢያደርጉን፣ ጉዞ ሹዝ ይባላል። በሁሉም አይነት ሶሻል ሚዲያ ላይ አለን። ኦንላይን ዴሊቨሪም እንሰራለን። ዌብሳይታችንም ሬዲ እየሆነ ነው። በዚህ መንገድ ሊያገኙ ይችላሉ። ሳይዝ ላይ እንዴት ነው? እንደ ልብ ነው። አዎ፣ ጫማው ባይዘው ዩኒሴክስ ነው። ለሴትም ለወንድም የሚሆን ፊቸር ያለው ጫማ ነው። ሳይዝ ለመጀመሪያ ላውንች ስናደርግ 39 እስከ 44 ነው። 39 40 የሚያደርጉ ሴቶች ነው ለጊዜው እየገዙት ያሉት። የሁለተኛውም ባች ግን ስናወጣ ሙሉ ለሙሉ ከ35 ጀምሮ የሴቶች፣ ለወንዶች ደግሞ ከ44 በላይም እናካትታለን።
አሁን ደግሞ ወደ ማፊ ማፊ እንምጣና ምን እየሰራ ነው አሁን ካረንትሊ ማፊ ማፊ? ማፊ ማፊ አንድ ላይ የጉዞን ጫማ ስናስመርቅ ባለፈው ሳምንት ላይ የወንድ ልብሶችን አስመርቀናል። ሶ ማፊ ማፊ ዊመንስ ዌር ብቻ ነበረ ለወንዶች እንሰራ ነበር ግን ካስተም ሜድ ብቻ ሰዎች መጥተው አዘው ዲዛይን ኢንዲቪዥዋል ተደርጎላቸው ነበር። አሁን ግን ሙሉ በሙሉ በሳይዛቸው ለወንዶችም ቢሆኑ በሽመና የተሰሩ ግን በየቀኑ ሊያረጋቸው የሚችሉ አይነት ልብሶችን ለወንዶች አብረን ላውንች አድርገናል። ፋብሪካችን ሙሉ ለሙሉ የሚያመርተው የማፊ ማፊ ነው። ሌላ ምን ሰጣቸው ሰርቪሶች አሉ። እሱ ደግሞ ለድርጅቶች የዩኒፎርም ሪዲዛይን ዲዛይን ማድረግ አይነት ሌላም ስራዎችን እንሰራለን። ከዛ ደግሞ ኤክስፖርት እናረጋለን። በሀገራችን ወይም በማህበረሰቡ ያለው የብራንዶቹ የነዚህ ሁለት ብራንዶች ተቀባይነት ምን ይመስላል? እስካሁን በጣም አሚን ለማፊ ማፊ 10ኛ አመታችን ልናከብር ነው። ድርጅቱ እንደ ድርጅት ከቆመ ግን ከዛ ፊት ነው ስራ የጀመርኩት። ስለዚህ በ10 አመት ውስጥ ከተጠበቅኩት በላይ ተቀባይነት አግኝቷል ብዬ አስባለሁ። ማፊ ማፊ በብዛት ሬዲ ቱ ዌር ሬንጁን ማምረት የጀመረው ቅርብ ጊዜ ቢሆንም ግን ጥሩ ተቀባይነት አለው። ብዙ ደንበኞቻችን ከኤክስፖርትም ጋር ተያይዞናል ወይም ደግሞ ውጭ ሀገር በነበረ ሪኮግኒሽን ጋር ተያይዞ ይሆናል። ብዙ የውጭ ሀገር ዜጎች 80% አካባቢ ደንበኞቻችን እዚህም ያለው ሱቃችን እነሱ ናቸው። 20% ደግሞ ዳያስፖራ እና ኢትዮጵያ ውስጥ የሚኖሩ ቆንጆ ዘናጭ ኢንተርፕረነርስ አይነት ሴቶች ደግሞ ይገዙናል። ይህን ይመስላል ለማፊ ማፊ። ጉዞ ግን ገና ላውንች ማድረጋችን ነው። ላስት ዊክ ግን አቀባበሉ በጣም ከጠበቅነው በላይ ነው። 80% የውጭ ዜጎች ወይም ፎሬነርስ ለምን ደንበኞች ሲሆኑ ይመስልሻል? ያው ትክክለኛ መልስ አይኖረኝም ግን ማስባቸው ግን የተወሰኑ መልሶች ይኖራሉ። ከነዛ ውስጥ አንደኛው ምናልባት ብራንዱ ባገኘው የውጭ ሀገር ተቀባይነት ሊሆን ይችላል። እነሱ ደግሞ ወደኛ ሀገር ሲመጡ ለስራም ይሁን ለመዝናናት ሎካል ላይ ያለ ነገር ሰርች ያደርጋሉ እና የት ነው የሚገዙት የት ሊበሉ ይችላል የሚለውን ነገር እና በዛ መንገድ ብዙ ጊዜ ያገኙናል። እኛም ጥሩ ኦንላይን ላይ ጥሩ ፕሬዘንስ አለን እና እሱ አንደኛው መልስ ነው። ሁለተኛው በጀት ተሰራ ነገር አሰራሩን የብራንዱን ታሪክ እያንዳንዱን ነገር ቫልዩ ያደርጋሉ በጣም። አንዳንድ ጊዜ ደግሞ ይሄ በብዛት ከሚገዛው በብዛት ሁላችንም ከምናቃቸው ፋስት ፋሽን ከሚባሉት ብራንዶች እነዛራ እነማንጎ አይነት ደግሞ ከነሱ ከሚገዙና ከብዙ ሰዎች ጋር ከሚያረጉ እንደኛ አይነት ታሪክ ካለው እና ዩኒክ ነገር ክራፍትማንሺፕን የሚያደንቅ አይነት ደግሞ ነገር መልበስ ለነሱ ትልቅ ቦታ ይሰጣታል። ስለዚህ እሱም ይመስለኛል ሌላኛው። ወደ ኢትዮጵያ ደግሞ ስንሄድ ብዙ ጊዜ የለመድነው አንደኛ ሁላችንም ኔም ጨምሮ ሽመና ወይም የባህል ልብስ ስንል ምናስበው የሆነ ኢቨንት ወይም የሆነ በዓላትን ብቻ ከሱ ጋር ብቻ እናያይዘዋለን። ስለዚህ በየቀኑ ለምንለብሳቸው ልብሶች ደግሞ ከአገር ውስጥ ከሚመረቱ ወይም አገር ውስጥ ካሉ የፋሽን ዲዛይነሮች ብራንዶች ይልቅ የተለያዩ ከውጭ ከሚመጡ ኢምፖርት ከሚደረጉ ኦሪጅናል የሚሆኑ ፌክ የማይታወቁ ልብሶች ላይ ብዙ ገንዘብ ማውጣት ይመርጣሉ። ይሄ ብዙ የምናየውም ነገር ነው። ለተለያዩ ለውጭ ብራንዶች ቫሉ ይሰጣሉ። ዩ ኖ ሉዊ ቪቶን ያረኩት ጉቺ ነው አይነት ነገሮች በጣም ኢንፍሉዌንስ አድርጎታል። በተለይ ኢትዮጵያ ዩ ኖ ብዙ ታሪክ አለን አልተገዛንም እንላለን። የየራሳችን በጣም የተለያዩ ታሪክ ባህል አለን ግን ብዙ ጊዜ ደግሞ ስታገኙ አሁን ያለው ጄኔሬሽን በጣም ዌስተርናይዝድ የመሆንና ኢትዮጵያ ውስጥ የሚመረተውን ነገር ያለ ማክበር ሙሉ ለሙሉ ማለት አይቻለም። በጣም የሚያከብሩ በጣም ሰፖርት የሚያደርጉንም ኢትዮጵያኖች አሉ ግን እሱም ይመስለኛል ብዙ ነው ግን ዲስከስ ምን አረጋው። እሺ ሶሉሽንስ ምን ይመስልሻል?
የሚመስለኝ በአጠቃላይ እንደ ኢኮኖሚስ እና የፋሽን ኢንዱስትሪ በጣም ትልቅ ነው። ዓለም ላይ የቢሊዮን ዶላርስ ኢንዱስትሪ ነው። ብዙ ዓለማቶች ብዙ ከተማዎች በኢኮኖሚ ያንቀሳቅሳል። በጣም ብዙ ሰዎችን ይቀጥራል። ትልልቅ ፋብሪካዎች ዓለም ላይ አሉ። ብዙ ሰራተኞች አሉ። ኢቨንት ኦርጋናይዘሮች ብቻ የፋሽን ኢንዱስትሪ በጣም በጣም ትልቅ ነው። ትልቅ ገንዘብም አለው። ስለዚህ ያ በመንግስትም ሆነ በግለሰብ በባህላብቶች እንዲሁም ደግሞ አቅም ያላቸውና ቃል መግዛት ለሚችሉ ሰዎች ያንን ማሰብ መቻል አለባቸው። የፋሽን ኢንዱስትሪው አገራችንን ከተማችን አዲስ አበባን ወይም የተለያዩ ክፍለ ሀገራት ያሉ ከተሞችን ፋሽን ኢንዱስትሪ ቢያድግ ትልቅ ሙቭመንት ትልቅ ኢኮኖሚ መገንባት እንደሚችል ሌላው ደግሞ እንደ ኢትዮጵያ ወይም እንደ አፍሪካ ይብናየው ፓወር ሚኖረን ወይም ሐሳባችን መሰማት የሚችለው የየራሳችንን ነገር ስንማሳደግ ስንችል ነው። እኛ ኢትዮጵያውያን እኛ ታሪክ አለን ብቻ ሳይሆን ኢኮኖሚካሊ ማደግ ስንችል ነው። ያን ደግሞ ማድረግ የምንችለው ትንንሽ የስሞል ቢዝነሶችን ሰፖርት በማድረግ እኔ ያበሻ ነገር አይመቸኝም እኔ ይሄ እዚህ ሀገር የሚመረት ነገር አይመቸኝም ሳይሆን እንዲያድግ ግን እርስ በርስ ተያይዘን ድርቢያብር አንበሳ አስር ይባላል። ስለዚህ ተባብረን ሎካል ኢኮኖሚውን ማሳደግ ኢትዮጵያን ሄዶ መጎብኘት ምን እየሰራችሁ ነው ማለት ማገዝ የሚቀጥለውን ነጉችና ለሉይ ቪቶንን እንድንፈጥር ያገዘናል። ያኔ ኢኮኖሚካሊም ባህላችንም እንደምናወራው የኡነት አዲስ ታሪኮችን በታሪክ ነው የምንኖረው ግን አዲስ ታሪክ እንድንፈጥር እድሉን ይሰጠናል። እና የመጨረሻው ደግሞ የመጨረሻ አይደለም አሁን ይሄኛው ሐሳብ በጣም ሰፊ ነው ይላቀም በደንብ እናወራለን። እንደናንተ አይነት ደግሞ ኢንፍሉዌንሰርስ የሀገሩን ኢትዮጵያ ውስጥ የሚመረቱትን ምርቶች አሁን መጥተሽ ልክ የነን ኢንተርቪው እንደሰጠሽ ሁላ ባላችሁ ደግሞ ፕላትፎርም በሶሻል ሚዲያ ይሆናል የተለያየ ኢቨንት ላይ በመተጋበዙበት ይሆናል ብዙ ሰዎች እናንተን አይቶ ኢንስፓየርድ ስለሚሆን ብዙ ጊዜ በተቻለ መጠን የኢትዮጵያን ውስጥ የሚመረቱ ልብሶችን በማድረግ በማስተዋወቅ ትልቅ አስተዋጽኦ ታደርጋላችሁ ያስባለሁ። የሚዲያው ኢንዱስትሪ ሙዚቃ ፊልም እና ፋሽን በጣም ይያዛል። ሙዚክ ፋሽን እና እናንተ ያላችሁበት ኢንዱስትሪ በደንብ ኢንፍሉዌንስ የማድረግ ትልቅ አቅም አለው። ብዙ ጊዜ እናንተ ናችሁ ሊድ የምታረጉት እኛ ደግሞ እናንተን የማልበስ እናንተን የማሳመር ግዴታ አለብን። እናንተ ደግሞ ብራንዶችን ሰፖርት የማድረግ ግዴታ አለባችሁ የኡነት እንደ አጋ። ስለዚህ ይሄም ሌላኛው ሶሉሽን ነው። እኔ በበኩሌ ወጣ ማፊዬ አመሰግናለሁ። አመሰግናለሁ። በተለይ ደግሞ ከቅርብ ዓመታት ወዲህ ለርግዝና ለቤቢ ሻወር ለተለያዩ ኢቨንቶች ፎቶ ለመነሳት አልባሳቶችን በዲዛይነር ማሰራት እየተለመደ መጥቷል በሀገራችን ማለት ነው። ታዲያ ለቀይ ምንጣፍ ስነ ስርዓት እንዲሁም ደግሞ ለተለያዩ ዝግጅቶች የሚሆኑ ልብሶችን ዲዛይን ከሚያደርጉ ወጣት ዲዛይነሮች መካከል ከአንዷ ጋር ቆይታ አድርጌ ነበር። እሱን ተከታትለን እንመለስ። ቲጂ እንኳን ደህና መጣሽ። ወዳጅ ተከታይ እንኳን ደህና ቆየሽ። እንደምን ሐላስ ምን ማለት ነው? ሐላስ ማለት ትግስት ኃይሉ የአባቴ ስም ሲቆላመጥ ሐላስ። ወደ አልባሳት ዲዛይንስ እንዴት ገባሽ? ድሮ ላይክ ሃይ ስኩል ያለው ምናምን ስኬች አረግ ነበር። ከእንደገና ደግሞ አልባሳቶች እንደዚህ ኖርማሊ ተሰሩ የነበሩ አልባሳቶችን ያው ተገልብጦ የነበሩ ልብሶችን እንደዚህ አዝሮ በማየት እንደዚህ ላይክ ተገዝተው የመጡ ልብሶችን እነሱን ቀዳዱ በመስራት እንደዛና ከዛ ቀጥሎ ወደ ዩኒቨርሲቲ ገባሁ። ዩኒቨርሲቲ በሲቪል ኢንጂነሪንግ የጨረስኩት 5ኛ አመት ላይ አፓረንት በወጣሁበት ጊዜ አፓረንቱንም ፋሽን ዲዛይነሩን አንድ ላይ መማር ጀመርኩ። በዛ ነው የጀመርኩት። ልብሶቹን ስትሰራቸው መነሻ ሐሳብ ከየት ነው የምታገኘው? ዲዛይን ስታደርጊ መነሻ ሐሳብ ከኢንቫይሮንመንት ሊመጣ ይችላል፣ በምታያቸው ነገር፣ ከማያቸው ነገሮች ከዛ በመነሳት። እሺ፣ የምትሰሪባቸው ማቴሪያሎች በደንብ ታገኛቸዋለሽ? አትቸገሪም? ይቸግራል፣ አብዛኛውን ጊዜ ያስቸግራል። በከስተመሮች የትእዛዝም ቴስታቸው ላይገጣጠም ይችላል። እዚህ የማገኘውን ከውጭም እናስመጣለን፣ ከብዙ ሀገራት እናስመጣለን። እዚህም ባለው ኢትዮጵያ በማገኘው እዛም እሰራለሁ። አንቺ ጋር የሚመጡት ደንበኞች ምን አይነት ናቸው?
እኔ ጋር የሚመጡት አብዛኛው የእርግዝና ልብስ የሚያሰሩ ናቸው። ከዛም በተጨማሪ ኦኬዥናል የሆኑ ልብሶችን የሚዜ የልደት ለምርቃት የሚሆኑ የተለያዩ አልባሳቶች የሚፈልጉ ሰዎች እኔ ጋር ይመጣሉ። ደንበኞች ብዙ ጊዜ ወደ አንቺ ሲመጡ የሚፈልጉትን ዲዛይን ራሳቸው ናቸው ይዘው የሚመጡት ወይስ ብዙ ጊዜ አንቺ ነሽ የምትመርጪላቸው? በራሳቸውም ዲዛይን ይዘው ይመጣሉ። በራሳቸው ዲዛይን ይዘው በሚመጡበት ጊዜ ላይክ የቀጭን ሰው ከሆነ ወይ እነሱ ወፍራም ምናምን ከሆኑ ለነሱ በሚሆን መልኩ አስተካክዬ እንደዚህ ሰጀስት ምናምን አርጋቸው በነሱ በሚሆን መልኩ እንትላቸዋለሁ እንዲሰራ አድርጋለሁ። እሺ ብዙ ጊዜ የሚገጥምሽ ቻሌንጅ አለ ወይም የሚገጥምሽ አጋጣሚ አለ? እንደ ቻሌንጅ ምናምን ሳይሆን ያጋጠመኝ ነገር ሳይሆን ለክ ፕሮቫ የሚባል ነገር አለና ፕሮቫ ማለት ያላለቀ ነገር ነው እና እሱን ሳይዩ ምናልባት ኤክስፔክት የሚያረጉት እነሱ ያለቀ ነገር ምናምን ነውና ያላለቀ ማለት በመርፌ ቁልፍ የምታስይዙት ነገር ማለት ነው። መጨረሻ ላይ እንደዚህ ለክተን እንትን ምንለው ማለት ነው። እሱን ኤክስፔክት ያረጋሉ ግን በመጨረሻም ድጋሚ መጥተው ሊወስዱ ሲሉ አሪፍ ነገር ይዘው ይሄዳሉ። ደንበኞች ለደንበኞች ማስተላለፍ የምትፈልጊው መልእክት ምንድነው? በዚህ አጋጣሚ ማስተላለፍ የምፈልገው ነገር ለፕሮግራም የሚሆን ሰርግም ልደትም ምርቃትም ያለባቸው ከስተመሮች ወይም ማሰራት የሚፈልጉ ወይ ፎቶ ላይተው ይህንን ባሰራ ብለው የሚፈልጉት ነገር ካለ መጥተው ማዘዝ ይችላሉ። ከእንደገና ደግሞ አብዛኛውን ጊዜ እርጉዝ ስትሆኝ በሳይዝሽ ታጫለሽ እና እሱንም ከፈለጉ አንድ ላይ። እሺ ሀላስን የዛሬ 10 ዓመት ምን ደረጃ ላይ ታይዋለሽ? የዛሬ 10 ዓመት ብዙ ማስበው ነገሮች አሉ። ሀላስ ዲዛይን ሀላስ የራሱ የሆነ ሁሉንም ነገር ባንድ የምታገኝበት መርካቶ አለ አይደል? ባንድ ቦታ ሁሉንም ነገር የምታገኝበት ሀላስም ልክ እንደዛው ሀላስ ገፍተሽ አጥተሽው ማትመለሽበት አይነት። አመሰግናለሁ። ኢፍሳሎሮ በፋሽኑ ዓለም ታዋቂ የሆነ የመጣው የወንዶች አልባሳት ቆንጆ ወደ ሆኑ የሴት አልባሳት ፈጠራ በተሞላበት መልኩ በመሰራቱ ነበር። ምናልባትም በፈረንሳይ ታዋቂ ከሆኑት የፋሽን ዲዛይነሮች መካከል አንዱ የሆነው ኢቭ የሴቶችን ሀያል አለባበስ እንደ አውሮፓውያን አቆጣጠር በ1966 ዓ.ም ተመረተ ፓወር ሱትስ በሚል ስያሜ ለማስተዋወቅ የመጀመሪያው ሊሆን ይችላል። የወንዶችን ስሞኪንግ ጃኬት ዲዛይን በማድረግም ይታወቃል። በፋሽን ታሪክ አንድ ትቶልን ያለፈው ትልቅ ነገር ሬዲ ቱ ዌር የተባለውን አልባሳት በብዛትና በተለያየ ልክ በፋብሪካ ተሰርተው ለገበያ የሚቀርቡበት ሁኔታ ነው። ፒየር ካርደን ጣሊያን ሀገር የተወለደው ፈረንሳያዊው የፋሽን ዲዛይነር በ20ኛው ክፍለ ዘመን ባቀረባቸው ነገር ግን የ25ኛው ክፍለ ዘመን አልባሳት በሚመስሉት ለየት ያሉ ስራዎቹ ነው። የካርደን ውቅና እየጨመረ የመጣው ስፔስ ሬስ በመባል በሚታወቀውና የራሻና የአሜሪካን ወደ ህዋ በሚያደርጉት ጉዞ ከነበረው ውድድር በኋላ ነበር። ፈጠራዎቹ በአብዛኛው የወደፊቱ ላይ ትኩረት ያደረጉ ነበሩ። ባለራዩ ዲዛይነር ስሙን እንደ መኪናና ጃንጥላዎች ጋር ሲያያይዝ ተወዳጅነቱ ቢቀንስም የወደፊቱን የሚያንጸባርቁ ስራዎቹ ግን ረጅም ዘመን ተሻጋሪዎች ናቸው። ቶም ፎርድ በዘመናችን ካሉ ዝነኛ የፋሽን ዲዛይነሮች መካከል አንዱ ነው። ለኢፍሳሎሮና ለጉቺ ክሬቲቭ ዳይሬክተር በመሆን ሰርቷል። በቴክሳስ አሜሪካን የተወለደው ቶም ከልጅነቱ ጀምሮ በነበረው ተዋናይ መሆን ፍላጎት አክቲንግ ትምህርት ቤትም ገብቶ ተምሯል። ቢሆንም ግን ህይወቱ ለሱ ሌላ እድል ነበራት። የቶም ፎርድ ዝና ጣራ የነካው እንደ አውሮፓውያን አቆጣጠር 2000 ዓመተ ምህረት ላይ ነበር። በዚህ ዓመት ቶም ፎርድ ምርጥ የዓለም አቀፍ ዲዛይነር ሽልማት አሸናፊ ነበር። ክርስቲያን ዲዮር እንደ አውሮፓውያን አቆጣጠር በ1905 ዓመተ ምህረት የተወለደው ፈረንሳዊ የፋሽን ዲዛይነር ክርስቲያን ዲዮር እንደ አውሮፓውያን አቆጣጠር በ1947 ዓመተ ምህረት ባሳየው ኒው ሉክ በተባለው ኮሌክሽን ነበር ወደ ውቅና የመጣው። ሱፎቹና ቀሚሶቹ ከሁለተኛው የዓለም ጦርነት በኋላ የሴቶችን አለባበስ ቀይሮታል። ራልፍ ሎረን የተጣራ ሀብቱ 7.5 ቢሊዮን ዶላር ነው። ይህን ሁሉ ሀብት ያገኘው ለፋሽን ባለው አመለካከት ነው። እንደ አውሮፓውያን አቆጣጠር በ1970 ዓመተ ምህረት የመጀመሪያው የፖሎ የንግድ ምልክት በወንዶች ስታይል ላይ ተመስርተው በተሰሩት የሴቶች ሱፍ ላይ ታየ። ከሁለት ዓመት በኋላም የታወቁት እጄ ጉርድ ቲሸርቶችም የፖሎ አርማን ይዘው ብቅ አሉ። ከዚያ ጊዜ በኋላ እነዚህ ቲሸርቶች በዓለም ዙሪያ ባሉ ወንዶች ተመራጭ ናቸው። ዶናቴላ ቨርሳቺ የፋሽን ዲዛይነር የነበረው የጃኒ ቨርሳቺ እህት ዶናቴላ ቨርሳቺ እንደ አውሮፓውያን አቆጣጠር በ1997 ዓመተ ምህረት ጃኒ ቨርሳቺ ከዚህ ዓለም በሞት ከተለየ በኋላ ቨርሳቺ የሚለውን ስም ተረክባ ወደ አዲስ ደረጃ ድርሰዋለች። የቨርሳቺ ሱቆች በተለያየ የዓለም ክፍሎች በሚገኙ የፋሽን መዳረሻዎች ላይ በተለይ በኒውዮርክና ሚላን ከተሞች እንዲገኙ ማድረጋለች።
እንደ ጄኒፈር ሎፔዝ እና ማዶና ያሉ ታዋቂ ሰዎችም የድርጅቱን ልብሶች፣ ጌጣጌጦች፣ ሽቶች እና የቤት ውስጥ ቁሳቁሶች በመጠቀም አሳይተዋል። ጆርጂዮ አርማኒ ጆርጂዮ አርማኒ ጎልቶ የወጣ ጣሊያናዊ የፋሽን ዲዛይነር ሲሆን በተለይ ደግሞ የሚታወቀው ጽድት ተደርገው በተሰፉት የወንዶች አልባሳቶቹ ነው። አርማኒ ድርጅቱን የመሰረተው እንደ አውሮፓውያን አቆጣጠር በ1975 ዓ.ም ተመረሰ ሲሆን እንደ አውሮፓውያን አቆጣጠር በ2001 ከጣሊያን የወጣ እጅግ የተሳካለት ዲዛይነር ተብሏል። ከ2012 ዓ.ም ወዲህ በአመት 1.6 ቢሊዮን ዶላር የሚያስገባ ሲሆን የተጣራ ሀብቱ ደግሞ 7 ቢሊዮን ዶላር ነው። እጅግ ቀጭ ሞዴሎችን ለማገድ የመጀመሪያው ዲዛይነር ነው። በዘመናችን ካሉ ሃያል ዲዛይነሮች መካከለም ስሙ በቀዳሚነት ይነሳል። ዶና ካረን አስተዳደጓ በጥቂቱም ቢሆን ከፋሽን ጋር በተገናኘ መልኩ ነበር። ይህቺ ፋሽን ዲዛይነር ለጥቂት አመታት መሪ ዲዛይነር ሆና ከሰራች በኋላ በጣም የታወቀላትን 7 ኢዚ ፒስ የተባለውን ጨምሮ ጥቂት ዲዛይኖቿን ለቀቀች። ዶና ካረን የዲኬኤንዋይ ወይም ዶና ካረን ኒውዮርክ የተባለውን የፋሽን ብራንድ መስራች ነች። ኮኮ ሽኔል ጋብሪኤል ቦንሃር ኮኮ ሽኔል እጅግ ጎበዝ ፈረንሳያዊት የፋሽን ዲዛይነር ናት። እጅግ ታዋቂ የሽኔል ብራንድ መስራች ነች። የሽኔል ዲዛይነሮች ዘመናዊነትን የተላበሱና ቀለል ያሉ መሆናቸው እጅግ ተፈላጊና ተጽዕኖ ፈጣሪ አድርጓት ነበር። በታይም መጽሔት 100 የክፍለ ዘመኑ እጅግ አስፈላጊ ሰዎች መካከል አንዷ ለመሆን የቻለች ብቸኛ ዲዛይነርም ነበረች።